ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመላ አለም የምትገኙ የኢትዮኒውስ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ መረጃዎች እንዲሁም ልዩ የኢትዮ ኒውስ መረጃዎችን በዜናችን አካትናል እስከ ፍጻሜው አብራችሁን ቆዩ ቅድሚያም በኢትዮጵያ ፌዴራል መንግስትና በትግራይ ክልል ባለስልጣናት መካከል በፕሪቶሪያ የተፈረመው ግጭትን በቋሚነት ማቆም ስምምነት ሲኦኤችኤ አንቀጽ 11 መሰረት የተቋቋመው የጋራ ክትትል ና ማረጋገጫ ቡድን ይፋዊ ስራ ማስጀመር ስብሰባ በትግራይ ዋና ከተማ መቀለ የተካሄደ መሆኑ ተሰምተዋል በስብሰባው ላይ በይነ መንግስታት የልማት ባለስልጣን ኢጋድን ጨምሮ ዋና ዋና የኢትዮጵያ የሰላም ዋስትና ሰጪዎችን እንደ የአፍሪካ ህብረት ተወካዮች ና ሌሎችም የተወከሉ ሲሆን ኢጋድ በስራ አስፈጻሚ ሚው ዶክተር ወርቅ ና ገበየው የሚመራ መሆኑን አዲስ ስታንዳርድ ማረጋገጥ ችላለች ሌላው መረጃ ከታሳስ 15 ጀምሮ በአፋርና ኦሮሚያ ክልሎች በሚዋሰኑበት የአዋሽ ብሔራዊ ፓርክ አካባቢ በተነሳ ግጭት አራት ሰዎች መሞታቸውን ምንጮዎች ለአዲስ ማለድ አረጋግጠዋል ግጭቱ የተቀሰቀሰው የጠፉ ግመሎች ፍለጋ ወደ አጎራባች ኦሮሚያ ቀበሌዎች በተጓዙ ሁለት የአፋር ወጣቶች ላይ ባለፈው ቅዳሜ በተከሰተ ተኩስ ነው ተብሏል ከሁለቱ ወጣቶች አንዱ በተሰነዘረባቸው ጥቃት ወዲያው ህይወቱ ያለፈ ሲሆን የነበረውን የተኩስ ልውውጥ የሰሙ ነዋሪዎች በቦታው ከደረሱ በኋላ ግጭቱ እንደሰፋ ተነግሯል በዚህ ምሁር ለት ከባድ የተኩስ ልውውጥ በሁለቱም ወገኖች መካከል እንደተደረገም ተሰምቷል በአፋር በኩል ሙሉ ለሙሉ በነፍሶ ወከፍ የነዋሪዎች መሳሪያ ውጊያው እንደተካሄደ ምንጮች የተናገሩ ሲሆን በኦሮሚያ ክልል በኩል የኦነግሸኒ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ሲፈጽሙ ነበር ሲሉ ምንጮች ተናግረዋል ስናይፐር የያዙ ታጣቂዎች በግጭቱ ተሳታፊ ነበሩ ያሉት ምንጮች እንዲህ አይነቱ መሳሪያ በግለሰብ ደረጃ የሚያዝ አይደለም ብለዋል በዚህም አራት ሰዎች ህይወታቸው እንዳለፈ ሁለት ሰዎች ደግሞ ጉዳት እንደደረሰባቸው የተነገረ ሲሆን የሟቾችና የተጎጆች ቁጥር ከዚህም በላይ ሊሆን እንደሚችል ተጠቁሟል በአፋር ክልል በኩል የክልሉ ፖሊስም ሆነ ልዩ ሀይል በግጭቱ ተሳታፊ ያልነበረም ያሉት ምንጮች የመከላከያ ሰራዊት በኦሮሚያ ክልል በኩል ገብቶ ተኩስ የከፈቱ ታጣቂዎች ከምሽጋቸው እንዲወጡ አድርጓል ብሏል ታጣቂዎቹ ከምሽግ ሲሸሹ ሄዷቸው በሄዷቸው መሳሪያዎችና ሌሎች ትጥቆች መሰረትም የሸኒ አባላት እንደሆኑ አረጋግጠናል ሲሉም ተናግሯል ምንም እንኳን የተኩስ ልውውጥ የቁመ ቢሆንም ከተከሰተው ግጭት በኋላ ከፍተኛ ስጋት በአካባቢው በመስፈኑ የተገደቡ እንቅስቃሴዎች እየተደረጉ እንደሚገኝም ምንጮቹ አክለው ገልጸዋል እየተከታተላችሁ የምትገኙት የኢትዮ አጫጭር ዜናዎችና መረጃዎችን ነው በአዲስ አበባ ትምህርት ቤቶች ከኦሮሚያ ክልል ሰንደቅ ዓላማ ና ጋር በተያዘ በተነሳ ውዝግብ ከ18 ዓመት በታች የሆኑ ህጻናት ተማሪዎች ለስር የመዳረጋቸውን እርምጃ የኢትዮጵያ ሰብአዊ መብቶች ኮሚሽን ከሆንኗል እነዚህ ህጻናት ለተለያየ ጊዜ በስር መቆይታቸው ተገቢ ያልሆነና ለተፈጠረው ውዝግብና ግጭት ተመጣጣኝ ያልሆነ እርምጃ መሆኑን የሰመጉ ሮብታ 1 19 ቀን 2015 ዓ ም በአወጣው የመርመራ ሪፖርት እንደሚሰጡ አስታውቋል በአዲስ አበባ ከተማ በኦሮምኛ ቋንቋ ትምህርት በሚሰጥባቸው የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች በተነሳው ውዝግ ምክንያት ህጻናት ተማሪዎች ለአካላዊ እንግልትና ከህግ ውጪ ተገቢ ላልሆነም እስር መዳረጋቸውን በዚህ ሪፖርት አካቷል በርካታ ህጻናት ተማሪዎችን የተሟላ አገልግሎት በሌላቸውና ለአካለ መጠን የደረሱ ተጠርጣሪዎች በሚታሰሩባቸው ፖሊስ ጣቢያዎች ታስረው መቆየታቸውን የኢሰመጎ ሪፖርት አውግዞታል ህጻናቱን አስሮ የማቆየት አስፈላጊነት የህጋዊነትና ና የተመጣጣኝነት መራዎችን ያልተከተለ የህፃናትን መብቶች የሚጠስ ተግባር ነው ብሏል ኢሰሜኮ የጸጥታ ኃይሎች ተመጣጣኝ በሆነ ሁኔታ ሁከትን በመቆጣጠር እጅግ ቢበዛ ሁኔታው እስኪረጋጋ ድረስ ተማሪዎቹን በየትምህርት ቤታቸው ግቢ ወይም ባሉበት ቦታ እንዲቆዩ ማድረግ ነበረባቸው ብሏል በተጨማሪም በቀጥታ በወንጀል ተግባር ላይ የነበሩ ተማሪዎች ካሉም እንደ አስፈላጊነቱ ላለ ላለጊዜ ብቻ በፖሊስ ቁጥጥር ስር ቆይተው ሳይውል ሲያድር ና እንደ አግባብነቱ በፖሊስ ጣቢያ በሚሰጡ ዋስትና መለቀቅ ነበረባቸው ብሏል ተማሪዎቹ ጥፋት ፈጽመው ከሆነም እድሜያቸው ከ 1 ራ ስምንት ዓመት በታቸሆኑ ህፃናትን በሚመለከተው የዓለም አቀፍ ሰብአዊ መብቶች ድንጋጌ ና አግባብነት ባላቸው የኢትዮጵያ ህጎች መሰረት ሊፈጸም ይገባ እንደነበርም ጠቅሷል ለህፃናት ልጆች የሚገባው የህግ ክልላ እንደተጠበቀ ሆኖ የማጣራት ስራ ከማከናውን በስተቀረ ህጻናት ተማሪዎችን በጅምላ ለስር መዳረግ ፈጽሞ ተቀባይነት የሌለው እርምጃ በመሆኑ ለወደፊቱ ሊደገም የማይገባ ነው በማለት አንጽኦት ሰጥቷል ሆኖም ፖሊስ እድሜያቸው ከ 1 አምስት አመት በታች የሆኑ ህጻናትን በአፋጣኝ ወደ ህጻናት ችሎት እንዲቀርቡ ማድረጉንና ወዲያው መለቀቃቸውን ገልጿል ኮሚሽኑ ከኦሮሚያ ክልል ሰንደቅ አላማና መዝሙር ጋር ተያይዞ ሁከት የተከሰተባቸውን ሁሉንም ትምህርት ቤቶች ባይሸፍንም የተወሰኑ ትምህርት ቤቶች ባለድርሻ አካላትን አናግሯል ተማሪዎችን መምህራንና ኃላፊዎችን በተለያየ ፖሊስ ጣቢያ በእስር ላይ የነበሩ ተማሪዎችና ሌሎች ተጠርጣሪዎችንም እንዲሁም ፖሊስና የሚመለክታቸውን አካላት በማናገር ሪፖርቱ እንደተጠናከረ ተገልጿል በአሁኑ ወቅት በተወሰነ ደርቻ ሁኔታዎች ጋበቢሉም ለወደፊቱ ይህንን መሰል ሁኔታዎችና የሰብዊ መብቶች ትሰትን በዘላቂነት መከላከል ይገባል ብሏል በእነዚህ ትምህርት ቤቶች ውስጥ የኦሮሚያ ክልል ሰንደቅ አላማ የክልሉ መዝሙር በሚመለከት የተለያዩ ሀሳብ ና ፍላጎት ያላቸው ተማሪዎችን ጨምሮ የትምህርት ቤቶቹ ማህበረሰብ አባላት መካከል የተፈጠረ ለመግባባት ረብሻ ተነስቷልም ብሏል የአዲስ አበባ ትምህርት ቢሮ ከፌዴራሉ መንግስት ሰንደቅ አላማ ጎን የኦሮሚያ ክልል ሰ ቀላማ መሰቀል መሰቀልና መዝሙር መዘመር አለበት ብሎ ያስተላለፈው ውሳኔ ህጋዊ መሰረት የለውም በሚል ከተወሰኑ የማህበረሰቡ አባላት ጋር ተቃውሞ እንደገጠመው አመላክቷል ይህንን ውሳኔ በደገፉና በተቃወሙ ተማሪዎች መካከል ረብሻና ግጭት መፈጠሩን ያተተው ሪፖርቱ ፖሊስ ሁኔታውን ለመቆጣጠር በወሰደው እርምጃ የሰብአዊ መብት ጥሰት መከተሉንም ተገልጿል በዚህም ከተማሪዎች እስር በተጨማሪ ትምህርት ተስተጓጉሏል የተማሪዎችና የትምህርት ቤቶች ንብረት ወድሟል እንዲሁም ተማሪዎች ላይ ለከባድና ቀላል ያካልጉዳል ና የስነል ጉዳት መድረሱን ገልጿል ሆኖም የአንድ ተማሪ ህወት ጠፍቷል ተብሎ የተነገረው ትክክለኛ መረጃ እንዳልሆነ ኢሰመክ አመላክቷል ሪፖርቱ የአዲስ አበባ ከተማ አስተዳደር በህገ መንግስቱ መሰረት ራሱን በራሱ የማስተዳደር ሙሉ ስልጣን ያለውና ተጠሪነቱም ለፌዴራል መንግስት ነው ብሏል በህገ መንግስቱ መሰረት ክልሎች የየራሳቸው ሰንደቅ አላማ ና አርማ እንዳላቸው ቢደነገግም የአንድ ክልል ሰንደቅ አላማ በሌላ ክልል ወይም ከተማ አስተዳደር የመንግስት ወይም የግል ተቋሞች ውስጥ እንዲሰቀል የሚያስችል የህግ ህግ መሰረት የለም ብሏል የተከታተላችሁ የምትገኙት የኢትዮ አጫጭር ዜናዎችና መረጃዎችን ነው ሀሰተኛ የነዋሪነት መታወቂያ እያዘጋጁ ሲሸጡ የነበሩ ሶስት ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል መታወቂያዎቹን ለማዘጋጀት የሚጠቀሙባቸው ማህተሞችና ወረቀቶችም በብርበራ በራ መያዛቸው ተሰምቷል እንደ ፖሊስ መረጃ ግለሰቦቹ በቁጥጥር ስር የዋሉት በአዲስ አበባ ክትማ ክፍለ ክትማ ወረዳ ሰባት ልዩ ቦታው አውቶብስ ተራ አካባቢ ነው ተብሏል ተጠርጣሪዎቹ ለዚህ ህገወጥ ተግባር ማስፈጸሚያ የሚውሉ በአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ ክፍለ ከተማ ወረዳ ስድስት አስተዳደር ጽህፈት ቤት ና በአማራ ብሔራዊ ክልላዊ መንግስት ሰሜን ጎንደር ዞን ደባርቅ ከተማ የቀበሌ ዜሮ አንድ አስተዳደር ጽህፈት ቤት የሚሉ ሀሰተኛ ክብ ማህተቦችን እንዲሁም የግለሰብ የስም በማስቀረጽና ና የአዲስ አባ ከተማ አስተዳደር አርማ ያረፈበትን የመታወቂያ ወረቀት አስመስነው በማሳተመ ወንጀሉን ሲፈጽሙ እንደነበር ተገልጿል ማህተቦቹንና ወረቀቶቹን በአንድ የሽቅጣሽቅጥ መሸጫ ሱቅ ውስጥ ደብቀው በማስቀመጥ የኗሪ የማግኘት መታወቂያ ለሚፈልጉ ሰዎች ሀሰተኛ መታወቂያዎችን እያዘጋጁ እንደሚሸጡ ከህብረተሰቡ በተገኘ ጥቁማ ና ፖሊስ ባደረገው ክትትል ሶስት ተጠርጣሪዎች በቁጥጥር ስር ውለው ምርምራ እየተጣራ ነው ተብሏል ግለሰቦቹ ሀሰተኛ መታወቂያውን ለማዘጋጀት የሚጠቀሙባቸው ወረቀቶች ና ማህተቦች ከተደበቁበት በብርበራ እንደተገኙም ፖሊስ አስታውቋል በመጨረሻም በሰሜኑ የሀገሪቱ ክፍል ግጭት በነበረባቸው አካባቢዎች ነዳጅ የሚያከፋፍሉ አስራ አራት ኩባንያዎች በቀጥታ ከጅቡቲ ነዳጅ እንዲጭኑ መፍቀዱን የነዳጅና ኢነርጂ ባለስልጣን አስታውቋል በባለስልጣኑ የነዳጅ አቅርቦት ሎጂስቲክስ ና ክትትል ዳይሬክተር ፍቃዱ ሹመት ለፋና ብሮድካስቲንግ ኮርፖሬት እንደገለጹት በቀጥታ ከጅቡቲ ነዳጅ እንዲጭኑ ፍቃዱ የተሰጣቸው አስራ አራት ነዳጅ አከፋፋይ ኩባንያዎች ከግጭቱ በፊት ግጭቱ በነበረባቸው አካባቢዎች ይሰሩ የነበሩት ናቸው ብሏል ምክንያት የነዳጅ አቅርቦት ተቋርጦባቸው በነበሩ አካባቢዎች ያለውን ነዋሪ በፍጥነት ተጠቃሚ ለማድረግ መንግስት ያሳለፈው ውሳኔ መሆኑም ተገልጿል እንደ ሀገር እየተንቀሳቀሱ ካሉት አርባ ሶስት ነዳጅ አከፋፋይ ኩባንያዎች መካከል ግጭት በነበረባቸው አካባቢዎች አገልግሎቱን ለሚያቀርቡ አስራ አራት ነዳጅ አከፋፋይ ኩባንጊያዎች በቀጥታ ከጅቡቲ ነዳጅ እንዲጫን ፈቃድ መስጠቱንም ፈቃዱ አረጋግጧል በባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር በቀለሽ ኩማ በበኩላቸው ፈቃዱን ያገኙት ኩባንያዎች የተባበሩት ኖክ ኦይል ሊቢያ ቶታል ታፍናይል ዳሎል ጎመጁ ሀበሻ አለፋይ ዴልታ ባሮ ስካይ እና ኩምቢ መሆናቸውን አስረድተዋል የተከብራቸውና የተወደዳቸው የኢትዮኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ መረጃዎች የተከታተላችሁትን ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮኒውስን ላይክ ሰብስክራይብ እና ሼር ማድረጋት ትርሱ በያላችሁበት ሁሉ ሰላም